አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ሰላም ጤና ይስጥልኝ ውድና የተከበራቸው የቻናሌ አድማጭ ተመልካቾች በሙሉ በዛሬ ዕለት ወሳኝና እንክብጋቢ የሆነውን በብዙዎቻችሁ ጥያቄ መሰ አዲስ ነገር ይሽላችሁ ቀርብ ያለው እሱም የሚሆነው ሶስት ክላስ የጭቃ ወይንም ደግሞ የእንጨት ቤትን ስናሰራ ስንት ቆርቆሮ ያስፈልገናል እንደዚሁም ስንት ካሪ ላይ ያረፈ ወይንም ደግሞ ስንት ካሬ ይበቃናል የሚለውን እሱንም ጨምሬ ይዤላችሁ ቀርብ ያለው የእንጨት የጭቃ ቤትን በግርፍ አስገርፈን ውጩን በቡልኬት ለማስመሰል እንዲሁም ሸዋርሽንት ቤት ሴፍ ትታንከር የተሟላለት ሶስት ክላስ ቤት ስንት ያስፈልጋል የሚለውን ሙሉ ዝርዝር መረጃ ይዤላችሁ ቀርብ ያለው ከመረጃ ጋር አብራችሁ ይቆዩ ለቻናሉ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ይህንን ቻናል እንድትቀላቀሉ ስልጋብዛለው እንግዲህ ላይክ ላይክ ማድረጋችሁንም እንዳትረሱ አብሮነት ዩብ እንደሚታወቀው ዘርፈ ብዙና የተለያዩ መረጃዎችን በማቀበል የሚታወቅ ለእናንተው ወይንም ደግሞ ለስደተኞች የጀርባ አጥንት የሆነ ቻናል ነው እና ሁላችሁም በመቀላቀል ቻናሉን ላይክ ላይክ ማድረጋችሁን እንዳትረሱላለው እንዲቀርብላችሁ የምትፈልጉት ምንም አይነት ፕሮግራም ካለ ኮመንት ላይ አስቀምጡልኝ እኔ ደግሞ የእናንተን ኮመንት ምክንያት በማድረግ የተለያዩ ፕሮግራሞችን አቀርብላችኋለው በዛሬ ሁለት ይዤላችሁ የቀረብኩት ከመግቢያው ላይ እንዳደመጣችሁት ከመግቢያው ላይ እንደተናገርኩት ሁለት አይነት ፕሮግራሞችን ነው እሱም የሚሆነው ጭቃ በጭቃ የእንጨት ቤትን ለማሰራት ምን ያክል ሳንቲም ያስፈልገናል እንደዚሁም ደግሞ ጭቃ በጭቃ ከተሰራ በኋላ ሙሉ በሙሉ ልስን ከጨረሰ በኋላ ግርፍ በአስገርፈን የቡልኬት ቤት ለማስመሰል ሁለት አይነት ፕሮግራሞችን ነው እንግዲህ የምናየው ያው ቤቶቹ አንድ አይነት የቆርቆሮ ብዛታቸው እንዲሁም ደግሞ የክላስ ብዛታቸው እንዲሁም ደግሞ የሚሰራባቸው ቦታ የካሬ ቦታው ስፋታቸው አንድ ሆነው ነገር ግን የሚለያቸው አንድኛው ሙሉ በሙሉ ጭቃ በጭቃ ተሰርቶ ሌላኛው ደግሞ የጭቃ በጭቃ ከተሰራ በኋላ ግርፍ ነው የግርፍ ነው የሚለያያቸው ግርፍ እንዲሁም ደግሞ ሸዋር ሽንት ቤት ያለው እንዲሁም ሴፍቲ ታንከር ያለው ዘመናዊ ቤት ነው በቅድሚያ የምንመለከተው ኖርማሊ ጭቃ በጭቃ የሆነውን የእንጨት ቤት ነው የምናየው ቀጥሎ ደግሞ የግርፍ ቤቱን ጭቃ በጭቃ ተሰርቶ ካለቀ በኋላ በግርፍ ተደርጎ የሚሰራውን እሱንም የምናይ ይሆናል እናንተ ብቻ ይህንን ቪዲዮ የመረጃ ቪዲዮ ነው ላይክ ማድረጋቸውን አትርሱ ላይክ አያስከፍልም አይከፈልበትም እዲህ አብሮነት እንደሚታወቀው የተለያዩ መረጃዎችን በማቅረብ የተለያዩ የፈርኒቸር ውጤቶችን ለእናንተ በማቅረብ እንዲሁም ደግሞ የተመቻችሁን የፈርኒቸር ውጤት የምትፈልጉት ሀገር ላይ በማድረስ የሚታወቅ ቻናል ነውና እንግዲህ የቴሌግራም ቻናሊንም መቀላቀላችሁን እንዳትረሱ ምንም አይነት ትዛዝ ካላችሁ የፈርኒቸር ትዛዝ እንዲሁም የተለያዩ የቤት ማስዋቢያ እቃዎችን እናደርሳለን የፈለጋችሁትን ትዛዝ ማዘዝ ትችላላችሁ እኛ ደግሞ የእናንተን ትዛዝ ምንም አይነት ሳንቀንስ ሳንጨምር በአማና መልክ በታማኝነት የትም እናደርስላችኋለን የተለያዩ ሀገራት ላይም አድርሰና ወደ መረጃው እገባለሁ ኖርማሊ ጭቃ በጭቃ ያለውን እሱን በቅድሚያ እንመለከታለን ቀጥሎ ወደ ግርፉ እንገባለን ጭቃ በጭቃ እንግዲህ ሶስት ክላስ መሰረት ይወጣለታል ኖርማሊ ይደለደላል ገረገንቲ ተሞልቶ ማለት ነው ከዚያ በኋላ ይለሰናል ከተለሰነ በኋላ ቋሚ ጠርብ ማገር ሁሉ ነገር ይመታለታል ያ ከተመታታለት ቆርቆሮ ይመታለታል ቆርቆሮ ከተመታለት በኋላ ከተመረገ በኋላ ይለሰናል ከተለሰነ በኋላ ኤሌክትሪክ ገመዶች ሁሉ ነገሮች ይገባቡለታል እነሱ ከገቡለት በኋላ ቀለም ይቀባል በር መስኮት ሁሉ ነገር ይገጣጠምለታል ኮርኒስ ይደረግለታል ፏ ባለመልኩ ይሰራል በዛ መልኩ ከተሰራ በኋላ ከሁለት መቶ እስከ 260 ሺህ ብር ይጨርስብናል ማለት ነው እንግዲህ እንደየቦታው የሚለያይበት አጋጣሚ ቢኖርም እንግዲህ በሀገራችን ላይ ባለው የዋጋ ሁኔታ ይህንን ያስፈልገናል ከ245 እስከ 260 ሺህ ብር ድረስ ጥንቅቅ ያደርግልናል ማለት ነው እንግዲህ ከ9 እስከ 95 ካሬ ቦታ ያለን ሰዎች ቀለል ባለ መልኩ አርባ ቆርቆሮ ቤት ሶስት ክላስ ቤቶችን መስራት እንችላለን አንድ ሳሎን ሁለት አነሳነስ ያሉ ክላሶችን ማለት ነው ከአንድ ሳሎን ጋር ሁለት አነሳነስ ያሉ ክላሶችን በጣም መጠነኛ በጣም በቂ በሚባል ደረጃ ይህንን ያሰራናል ማለት ነው እንግዲህ ወደ ቀጣዩ ስንገባ ደግሞ በግርፍ የሚሰራው ነው እንግዲህ በግርፍ የሚሰራው እንደነገርኳቸው ዘመናዊ ተደርጎ ነው የእንጨት የጭቃ ቤት ይሁን እንጂ ዝነት ያለ ከቡልኬት ቤት ጋር ምንም አይነት ልዩነት የሌለው በጣም የጸዳ በጣም ረቀቅ ባለመልኩ በጣም አሪፍና ወብ የሆነ የግርፍ ቤት ለማሰራት እንግዲህ ሙሉ በሙሉ መሰረት ወቶለት ማገር እንዲሁም ቋሚዎች ጠርቦች ከተመታቱለት በኋላ ቆርቆሮ ከለበሰ ጭቃው ተመርጎ ተለስኖ ካለቀ በኋላ ነው እንግዲህ ይህንኛው ከውጭ ነው ግርፍ የሚገረፍለት ኖርማሊ ግርፍ ሽቦ ይወጠራል በቢስማር ምናምን ተመቶ ማለት ነው ያንን ካጠናቀቁ በኋላ ይገረፋል ኖርማሊ ግርፉ ከተጠናቀቀ በኋላ ደግሞ በጎን እና በጎን ያው ሽምብራ ግርፍ የሚባል ነገር አለ ያ ከተገረፈ በኋላ ከፍለፊት ያለውን ሙሉ በሙሉ ይለሰናል ሽምብራ ግርፍ አይደረግም ማለትም እንግዲህ የቡልኬት ቤት ለማስመሰል የግድ ሙሉ ሴፍቲውን መጠበቅ አለበት ከፍል ለፊት ሽንብራ ግርፍ አናደርገውም ኖርማሊ ልስን ነው ይለሰናል ከተገረፈ በኋላ ይለሰናል ከዚያ በኋላ ምን ይደረጋል ኳርቲዝ ይደረግለታል እንግዲህ የቤቱ ዋና የጀርባ አከርካሪ የሆነው የጀርባ አጥንት የሆነው ለውበቱ ማለት ነው ኳርቲዝ ነው እንግዲህ ይህ ኳርቲዝ ቀለም ነው ማለት ቀለም ነው ነገር ግን ቀለምም ነው ግን እንደ ስሚንቶ አይነት ነገር የሆነ ዱቄት ነው ኖርማሊ ራሱ ይቀባልም ምንትን የሚላልም በጣም ለውበት ወሳኝ የሆነው ማቴሪያል ኳርቲዝ ነው በኳርቲስ ድብን ተደርጉ ከተሰራ በኋላ ማለት መጀመሪያ ይገረፋል ከተገረፉ በኋላ ኳርቲዝ ነው የሚደረግለት ያ ኳርቲዝ በተለያዩ ዲዛይን መሰራት ይችላል እሱ እንደየምርጫችሁ ነው ያ ከተደረገለት በኋላ ሴፍቲ ታንከሩ ሸዋርሽንት ቤቱ ከተሰራራለት ከጥንቅቅ ብሎ ካለቀ በኋላ የሚፈጅብን ዋጋ አለ እሱንም አሳውቃችኋለሁ ቪዲዮውን ግን ላይክ ላይክ ማድረጋችሁን እንዳትረሱ እያልኩ በድጋሚ ላሳስባችሁ ልነግራችሁ እወዳለሁ አርባ ቆርቆሮ 3 ክላስ ቤት ዘጠና አምስት ካሬ ላይ ያረፈ ቤት ከ360 ሽብር እስከ 380 ሽብር ያስፈልገናል እንግዲህ ይህ ግምታዊ ነው ኖርማሊ ደግሞ በቦታው ላይ ተሆኖ የሚሰራው ስራ ሊጨምርም ይችላል ሊቀንስም ይችላል እሱ ወላሁ አለም አላህ ነው የሚያውቀው ለማንኛውም ለዛሬ የይዘንላችሁ የቀረብ ነው ሶስት ክላስ ቤትን በጭቃ በጭቃ አሰርተን ስንት ይጠበቅብናል እንዲሁም ደግሞ በግርፍ አስገርፈን ምን ያክል ሳንቲም ያስፈልገናል የሚለውን ሙሉ መረጃ ነው ያስደመጥኳቸው በሌላ ባህሪፍ ፕሮግራም እስከምንገናኝ ሰላም ሁኑ ጭርሰንብቱ ወሰላሙ አሌይኩም ወረመቱላ ወበረካቱሁ ለቻናሉ አዲስ ይሆናቸው አሁንም ቢሆን ሰብስክራይብ ማድረጋቸውን እንዳትረሱም